ምናጋባው ምን ቀብረውም እኛ ሆነ አሁን እንዴት ነው የሚቆነው? እዚህ ጋር የሞተ ሰው አለ። ሐዘን ነው፣ ዲፕሬሽን ነው፣ እንባ ነው፣ ዋይታ ነው። እዚህ ጋር ደግሞ ቀን አመጣልኝ፣ እግዚአብሔር ያለው ተፈጸመልኝ፣ እቺ የደስታ ቀኔ ናት፣ የሰርጌ ቀኔ ናት፣ ጌታን አመስግኑልኝ የሚል ሰው አለ እዚህ ጋር። እዚህ ጋር አመስግኖ የማይጨርስ እግዚአብሔር አዲስ ምዕራፍ የከፈተለት ሰው፣ በሕይወቱ አዲስ ምዕራፍ ተከፍቶለት እግዚአብሔርን ለማመስገን ያለ ሰው አለ እዚህ ጋር፣ በጣም ደስ ያለው። እዚህ ጋር ደግሞ ምዕራፉ የተዘጋ ሰው አለ። እግዚአብሔር የሰጠው የምድር ቆይታው አብቅቶ ወደ ጌታ የተሰናበተ ሰው አለ። እርግጥ ነው ወደ ጌታ ሄደዋል። መሄዱ ስለሚያሳዝን ሰው ያለቅሳል። አሁን የሚያለቅስ ሰውና የሚደሰት ሰው አንዳንዱ ጊዜ ለሳቅ ይሆናል፣ አንዳንዱ ጊዜ ለለቅሶ ይሆናል። መክብብ ሶስትም እንደዛ ነው የሚለው። መክብብ ሶስትም ሲናገር ለመሳቅ ጊዜ አለው ይላል፣ ለማልቀስም ደግሞ ጊዜ አለው ይላል። ይህንን ነገር ወገኖቼ በመንፈስ ቅዱስ ውስጣችን መጨመር አለብን። ሕይወት ምድር ላይ እንደዛ ነው። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱ ጋር አልቅሱ። ማለት ምን ማለት ነው? ኦፍኮርስ ሐዘናቸውን ተካፈሉ፣ ደስታቸውንም ተካፈሉ ነው። ደስ ይላል የሰውን ደስታ መካፈል፣ ደስ ይላል የሰውን ሐዘን መካፈል። በጣም ነው ደስ የሚለው። የኛ ማህበረሰብ እንዳለመታደል ብዙ ደስታ መካፈል አይችልም። የኛ ማህበረሰብ የሚችለው ሐዘን መካፈል። ሐዘን እስከ አርባኛው ቀን ያስተዛዝናቸዋል። አርባ ቀን ድንኳን ጥሎ ያስተዛዝናቸዋል። አልቅሶ ያስለቅሳቸዋል። የረሳችሁትን ለቅሶ ያመጣባቸዋል። የሰው ቀብር ሄዶ የድሮውን አስታውሶ ያለቅሳል። ደስታን ግን ብዙ አይካፈልም። ድንኳን ተጥሎ የማያውቀው እኮ ነው ሲያልፍ ማን የሞተው ምናምን ሲባል ምናምን ብሎ ያለቅሳል፣ ያስናል። ስኬት ላይ ሲሆን፣ ሰርግ ላይ ሲሆን፣ ደስታ ላይ ሲሆን ግን መጋራት ያንሰዋል፣ አቅም ይጎለዋል። የሰውን ደስታ የሚጋራበት ጉልበት ያጣል። እምባውን ሊያፈስ ይችላል፣ ሳቁን ግን አይስቅም። በጌታ በኢየሱስ ስም እኛ እንደዚያ አንልም። ሶስት ሳምንት በኤፌሶን መጽሐፍ ምዕራፍ 1 ላይ ቁጥር 17 ላይ ጳውሎስ የጸለየውን ጸሎት ነው ይዘን የተነሳ ነው። ለኤፌሶን ሰዎች የጸለየላቸው ጸሎት እግዚአብሔር የጥበብንና የመገለጥን መንፈስ እንዲሰጣችሁ ጸልይላችኋለሁ። እግዚአብሔር የጥበብን መንፈስ፣ እግዚአብሔርን የመገለጥ መንፈስ እንዲሰጣችሁ የሚል ጸሎት ጸልይላችሁ። ልንጸልይበት ከሚገባው ነገር፣ ከእግዚአብሔር ልንቀበለው ከሚገባው ነገር ቅድምን በጸሎት ውስጥ እንዳነሳ ነው፣ አንደኛው እግዚአብሔር ሲባርከን በጥበብ መንፈስ እንዲባርከን። የጥበብ መንፈስ የነበረባቸው ሰዎች፣ እግዚአብሔር የጥበብን መንፈስ የሰጣቸው ሰዎች በሕይወታቸው ትልልቁን ነገር አስተናግደው አልፈዋል። ታላላቁን ነገር አድርገው አልፈዋል። ያ የጥበብ መንፈስ የነበራቸው ሰዎች ጥበባቸው እግዚአብሔር የሰጣቸውን ተልእኮ እንዲወጡ አድርጓል። ጥበባቸው ዘመናቸውን እንዲያውቁ አድርጓቸዋል። የጥበብ መንፈስ እኛ ጋር ሲመጣ ከሚያደርግልን ነገር አንደኛው ዘመንንና ጊዜ እንድናውቅ ያደርገናል። ይህንን ደግሞ ያየነው ከመክብብ መጽሐፍ ምዕራፍ 3 ላይ ለሁሉ ዘመን አለው፣ ለሁሉም ጊዜ አለው፣ ከፀሐይ በታች ላለው ነገር ሁሉ እንዳለ ለሁሉ ዘመንና ጊዜ እንዳለው የተናገረው ሰለሞን ጠቢብ ነው። ጥበቡን ከእግዚአብሔር የተካፈለ እግዚአብሔር የሰጠው ነው። እግዚአብሔር ከሰጠው ጥበብ የተነሳ እግዚአብሔር ካካፈለው ጥበብ የተነሳ ለሁሉ ዘመንና ለሁሉ ጊዜ እንዳለው አወቀ። ጥበብ ብዙ ነገር ያደርግልናል። አሁን እያየንበት ባለው ውስጥ ግን አንደኛው ጥበብ የሚሰራልን ነገር ጊዜን እንድናውቅ ይረዳናል፣ ዘመንን እንድናውቅ ይረዳናል። ጊዜንና ደግሞ ዘመንን ማወቅ ማለት መልካሞቹን ጊዜ ለእግዚአብሔር ክብር አድርገነው እንድናልፍ፣ ለሌሎችም ሰዎች በረከት አድርገነው እንድናልፍ ይረዳናል። ክፉዎቹን ጊዜ፣ የጨለማዎቹን ጊዜ፣ የሌሊቶቹን ጊዜ፣ የክረምቱን ጊዜ ደግሞ በጽናት እግዚአብሔርን በማመን ባለመናወጥ እንድንቆም ያደርገናል። ብዙ ጊዜ በሕይወታችን ውስጥ ወጀቡ፣ ንፋሱ፣ እንግልቱ የሚበዛብን አንደኛው ጊዜውን ስለማናቅ ነው። በሕይወታችን ምን እየተከናወነ እንዳለና ምን ሊመጣ እንዳለ ስለማናቅ ብዙ ጊዜ ግራ እንጋባለን። በመዝሪያችን ሰዓት ካላጨድን እንላለን። በመትጋት በማገልገል መሆን የሚገባንን ነገር ደግሞ በመሆን ሰዓት ተቀምጠን ራሳችንን እናገኘዋለንና እግዚአብሔር ጊዜን በማወቅ የባረካቸው ሰዎች ጊዜያቸውን እንደሚገባ ተጠቅመው አልፈዋል። እንግዲህ እግዚአብሔር የጊዜ ባለቤት
ጊዜን የሚሰጥ የዘመን ጌታ የዘመን ባለቤት ነው። እሱ ግን በጊዜው ውስጥና በዘመን ውስጥ የለም። በመጽሐፍ ቅዱስ ላይ የዘፍጥረት መጽሐፍ የሚነግረን ዘፍጥረት 1 ሲጀምርልን ቁጥር 14 ላይ እግዚአብሔር ታላላቅ ብርሃናትን አደረገ ይላል። በሰማይ ታላላቅ ብርሃናትን አደረገ እና የነዛ ታላላቅ ብርሃናት ዓላማው ለዕለታት ለዓመታትና ለዘመናት ጊዜውን እንዲለዩ ሰዎች ጊዜን እንዲያውቁ ዕለቱን እንዲያውቁ ዓመታቱን እንዲያውቁና ዘመኑን እንዲያውቁ ትልቁን ብርሃን በቀን እንዲሰለጥን አደረገው ይላል። ትንሹን ብርሃን እና ከዋክብትን ደግሞ በሌሊት እንዲሰለጥን አደረገ ይላል። እግዚአብሔር ብርሃናትን የፈጠረልን አንደኛው የዘመንና የጊዜን ሁኔታ እንድንረዳበትና እንድናቀው ነው። ዘፍጥረት ፍጥረታዊ የሆኑ ብርሃናታችን እናገኝና ራእይ ላይ ግን ስንሄድ ራእይ ላይ በዛ ፀሐይና ጨረቃ በቃ አያስፈልግም ይላል። ምንም ጨረቃ ምንም ፀሐይ እዛ አያስፈልግም ይላል። ራእይ 21 ላይ ሲናገር አሮጌው ሰማይ አሮጌው ምድር አልፏል ይላል። አሮጌው ሰማይና አሮጌው ምድር ሲያልፍ በራእይ ውስጥ ዮሐንስ ሲያየው ሲያልፍ ፀሐዩም ጨረቃውም አብሮ ስላለፈ ከዚህ በኋላ የሚፈራረቅ ቀንና ሌሊት ስለሌለ በጉ ብርሃኗ ስለሚሆንላት በዛ ሌሊት ስለሌለ ደማቅ የሆነ የማይጨልም ሐዘን የሌለበት አሁን ማራናታ እንዳልነው ያ ዘመን ከፊታችን አለ። ያኛው ዘመን እስኪመጣ ሌሊት የሌለበት እንባ የሌለበት ሐዘን የሌለበት ለቅሶ የሌለበት ያ ሙሉ ቀን እስኪመጣ ድረስ በምድር ላይ በዘፍጥረት መጽሐፍ ምዕራፍ 8 ቁጥር 22 ላይ እግዚአብሔር እንደተናገረው በምድር ላይ ሌሊትና ቀን መዝራትና ማጨድ ክረምትና በጋ ይፈራረቃል እንደሚል እየተፈራረቀ አንድ ቀን ጌታ ኢየሱስ ክርስቶስ መጥቶ ወይ ደግሞ እኛ ሄደን ይህ ሲስተም እስኪቋረጥ ድረስ ሌሊትና ቀን ክረምትና በጋ አይቋረጥም። ስለዚህ በሕይወታችን ክረምት አለ፣ በሕይወታችን በጋ አለ። ክረምቱ ሲመጣ ምን ማድረግ አለብን? በጋው ሲመጣ ምን ማድረግ አለብን? ስለ ፍጥረታዊ ክረምትና በጋ ሳይሆን በሕይወታችን ስለሚፈራረቁ በጋ ስለሆኑ ወቅቶችና ጊዜያቶች ፀሐያማ ስለሆኑ ደማቅ ስለሆኑ ስኬታማ ስለሆኑ ፍሬያማ ስለሆኑ ቀናቶች እንደገና ደግሞ ጨለማ ያለባቸው ጭጋግ ያለባቸው ደመና ያለባቸው ዝናብ ያለባቸው ነጎድጓድ ያለባቸው አስቸጋሪ ጊዜያቶች ብርድ ብርድ የሚለን ጊዜ ፍርሃት የሚለን ጊዜ እምነት የምናጣበት ጊዜ ነገሮች ግራ ሲያጋቡን እንደዚህ ነው ሕይወት እየቀጠለ የሚሄደው። ሕይወታችሁ ብርሃን ብቻ አይሆንም። ሕይወታችሁ ጨለማ ብቻ አይሆንም። ሕይወታችሁ በጋ ብቻ አይሆንም። ሕይወታችሁ ክረምት ብቻ አይሆንም። ሁለቱ ሁልጊዜ አለ። እነዚህ ይፈራረቃሉ። ስለዚህ ክረምቱ ላይ ምን ማድረግ አለብን የሚለውን ነገር አነሳን። ስለ ክረምቱ ስናወራ ጳውሎስ በሁለተኛ ጢሞቴዎስ ላይ ለጢሞቴዎስ በላከው መልእክት ላይ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ እንደዚህ ይለዋል። ቁጥር 13 ላይ ወደ እኔ እንድትመጣ ትጋ ይለዋል። ወደ እኔ እንድትመጣ ትጋ፣ ስትመጣ ደግሞ በጢሮአዳ ከአቅርጳ ዘንድ የተውኩትን በርኖሱንና ጥቅልሉ መጽሐፍ ይዘህልኝና ይለዋል። ስትመጣ ግን ይለዋል ቁጥር 21 ላይ 13 ላይ ወደ እኔ እንድትመጣ ትጋ፣ ስትመጣ ደግሞ በርኖሱንና ጥቅልሉ መጽሐፍ ይዘህልኝና ይለዋል። በርኖሱ የሚለብሰው ነው፣ ጥቅልሉ መጽሐፍ የሚያነባው ነው። ስትመጣ ግን ቁጥር 21 ላይ ሁለተኛ ጢሞቴዎስ 4 21 ላይ ምን ይለዋል? ከክረምት በፊት እንድትመጣ ትጋ ይለዋል። ክረምቱ ሳይገባ እንድትመጣ ቶሎ ና፣ ከፊቱ ክረምት አለ። ያ ክረምት ሳይመጣ ያ ክረምት ሳይደርስ ቶሎ ና። ክረምት ላይ እንደምታውቁት ወንዝ ይሞላል፣ ለመርከብ ጉዞ አይመችም፣ እንደ ልብ መንቀሳቀስ አይቻልም። ብርዳማ ነው፣ ጭጋጋማ ነው፣ መብረቃማ ነው፣ አስፈሪ ነው። አሁን በእኛ ሲዝን ክረምቱ ገብተዋል፣ ሊትራሊ አሁን ክረምቱ ገብተዋል እና የሆነ ሰዓት ላይ ይዘንባል። እንደ ልባችሁ አያስኬዳችሁም፣ አያንቀሳቀሳችሁም። እንደ በጋው አይደለም፣ ፀሐያም አይደለም። አንዳንድ ሀገሮች ላይ ጭፍግግ ይላል፣ በረዷማ ይሆናል፣ አያንቀሳቀስም፣ ከቤት አትውጡ ይባላል። ክረምት እንደሆነ ያስታውቃል። ሰው ሁሉ ደራርቦ ነው የሚመጣው። ካፖርት ያረጋል፣ ስካርቭ ያረጋል፣ ዣንጥላ ይዛል፣ ያንን ክረምቱን ለመቋቋም የነዳም ሲነዳ ኤሲውን ይከፍታል፣ ሙቀት ያደርጋል፣ በረዶን የሚያቀልጥለት ነገር ያደርጋልና በክረምት እንደዚህ ነው የሚደረገው። ልክ ለፍጥረታዊው ክረምት ሰዎች መከላከያ እንደሚያደርጉት የሚሞቃቸውን ነገር እንደሚለብሱት፣ ልክ መንፈሳዊ የሆነው ክረምት የማያመቹ ጊዜያቶች በሕይወታችን ሲመጡ የሚቆረቁሩ ጊዜዎች፣ የብቸኝነት ጊዜዎች፣ የህመም ጊዜዎች፣ የግራ መጋባት ጊዜዎች ሲመጡ እምነታችን እንዳይጠፋ መጽሐፉን አምጣልኝ አለው። እምነት ከመስማት ነው ስለሚል አንብቦ የሚያገኘው ነገር ስለሚኖር ምደርበውን ነገር አምጣልኝ አለው። በርኖሱን አምጠዋል፣ የሚሞቀውን ነገር አምጠዋል። ክረምቱ ይመጣል ይሄዳል። ክረምት
እስከ መጨረሻ የሚቆይ አይደለም። በእኛ ሀገር ክረምት የሶስት ወር ነው፣ በቃ ይሄዳል። በመጽሐፍ ቅዱስም ክረምቱ አልፏል ይላል። በጋው ደግሞ ይመጣል። በጋ ሲመጣም ያስታውቃል። ሌሎች ሀገር ላይ ወደ መዝናኛ ይሄዳሉ፣ ቁምጣ ያደርጋሉ፣ ሳሳ ያለ ልብስ ያደርጋሉ፣ ይዝናናሉ። ፀሐያማ ነው፣ ደማቅ ነው፣ በጣም ደስ ይላል። ሁለቱ እየተፈራረቁ ይቀጥላሉ። ስለዚህ በጋው ሲመጣ ምንድን ነው የምናደርገው የሚለውን ሳምንት ጀምረነዋል። ለዛሬ መነሻም የሆነን አንድ የመጽሐፍ ቅዱስ ክፍል እናነብና የዛሬውን ሀሳብ እንቀጥላለን። ቶሎ ቶሎ ብዬ ከሮሜ መጽሐፍ ላይ ነው የምናነበው። ሮሜ መጽሐፍ ምዕራፍ 12 ላይ ክረምቱ ያልፋል። ሲያሜን በሉ። ክረምቱ ያልፋል። አስቸጋሪው ጊዜ ያልፋል። ከባዱ ጊዜ ያልፋል። በምን አወቃችሁ? በምንድን ነው ያወቁ ካላችሁኝ፣ ትላንትና በህይወታችሁ የነበረው ክረምት አልፏል፣ አልፏል። ስለዚህ የዛሬውም ያልፏል። የዛሬውም አስቸጋሪ ጊዜ፣ በሰው የተከበባችሁበት ጊዜ ትላንትና ይኖራል። ሰው ሁሉ የከበባችሁ፣ የነካችሁት ሁሉ ተሳክቶላችሁ፣ ጥሩ ያሳለፋችሁት ያ ጊዜ ያልፍና ደግሞ ማለ ብቻ የምትቆሙበት ጊዜ ይመጣል። እሱም ጊዜ ደግሞ ያልፋል። የማግኘት ጊዜ ይመጣል። የማግኘት ጊዜ ያልፋል። የህመም ጊዜ ይመጣል። የህመም ጊዜ ያልፋል። ህይወት በሁለት እግር እንዲቆም የሚያደርገው በክርስትናችሁ ላይ በጣም በጣም አክራሪ ፋናቲክ የሆናችሁ የእምነት ሰዎች አትሆኑ። እምነትን ባላንስ አድርጉት። ህይወት ተፈራራቂ ነው፣ ይፈራረቃል። አንዳንዶቹ ነገሮች ሳትጸልዩባቸው ነው የሚመጡት። ትላንት የነበረ ዛሬ አይኖርም፣ በቃ አይኖርም። በአጋጣሚ ትላንትና ወደ ፒያሳ ከአራት ኪሎ ወደ ፒያሳ አካባቢ ሄጄ ነበርና አራት ኪሎ ስለነበርኩኝ ለአንድ ጉዳይ ይሄ ወደ ፒያሳ ያለውን ነገር ማየት ፈለግኩኝ። እኔ ፒያሳ ኖሬ አውቃለሁ ድሮ። እስቲ ምንድን ነው አሁን ከዚህ ከኮሪደር ልማቱ ጋር በተያያዘ ብዙ የፈረሰ ነገር ስላለ ምንድን ነው የሚመስለው ብሎ ዝም ብሎ ለማየት ሄድኩኝ። እውነቴን እላችኋለሁ፣ እንትኑ ማቀው ሰፈር ማላቀው ሆኗል። እነዛ ትላንትና በጌታ ከመሆናችን በፊት ስንጠጣባቸው የነበሩት ጭፈራ ቤቶች፣ መጠጥ ቤቶች፣ ቡቲኮች፣ ወርቅ ቤቶች የሉም። ግልጥ ያለ ሰፊ አስፓልት ሆኗል። ትላንት የነበረው የለም፣ ዳግመኛም አይመጣም። ትላንት ጊዜ ሆኖ ያ ያሸበረቀ ነገር ዛሬ ብታይ ብትሄዱ አታገኙትም። ፒያሳን በደንብ የምታውቁ ሰዎች አሁን የለም። እንዴ እዚህ ጋር የነበረው የት ሄደ አልኩኝ። የለም። እዚህ ጋር የነበረው እሱም የለም፣ ተነስቷል። ሩቅ ሳትሄዱ ከወሎ ሰፈር ወደ ዊንጌት ስትሄዱ በዚኛው በኩል ለረጅም ጊዜ የምናቃት እዚህ ጫፏ ላይ የነበረች አንድ ጎሚስታ ነበረች፣ 24 ሰዓት የምትሰራ የለችም፣ የለችም። አንድ ጎሚስታ ነበረች። አለመኖሯን ራሱ በኋላ ላይ ነው ያስተዋልኩት። አንዳንድ ሱቆች የሉም። ጊዜ የሚያኖራችኋሉ፣ ጊዜ የሚያነሳችኋሉ። ጊዜን ግን ስናቅ እግዚአብሔር በጌታ በኢየሱስም አይናችሁን ያብራው። ጊዜን የምትረዱበት አትረበሹም። የድሮ ካልሆነ ብላችሁ ድርቅ አትሉም። እዛ ጋር መጽሐፍ ቅዱስ በመክብብ 9 ላይ ምን እንደሚታቃላችሁ? መክብብ 9 ላይ ከሞተ አንበሳ በሕይወት ያለ ውሻ ይሻላል ይላል። ከሞተ አንበሳ በሕይወት ያለ ውሻ ይሻላል ይላል። በማንነት በተፈጥሮ ውስጡ ባለው ብቃት አንበሳ ነው የሚበልጠው ከውሻ አንጻር። እንደምታውቁት አንበሳው የጫካው ንጉሥ ተደርጎ ነው የሚወሰደው። ግን ጊዜ የሞተ ማለት ጊዜው ያለፈበት ማለት ነው። ጊዜው ሲሄድ በጊዜ ውስጥ ከሌለ አንበሳ በጊዜ ውስጥ ያለ ውሻ ይበልጣል ማለት ነው። በዓለሙ ላይ ኳስ የምትወዱ ሰዎችና ኳስ የምትከታተሉ ሰዎች ከአስር ዓመት በፊት ዝነኛ የሆኑ ከዋክብት ተጫዋቾች ዛሬ ዝነኛ አይደሉም። ጊዜው ተቀይሯል፣ ለሌላ ሰው ተሰጥቷል። ከአስር ዓመት በፊት በጣም ትልልቅ ነገር ያደርጉ የነበሩ እዚህ ዓለም ላይ የነበሩ ሰዎች ዛሬ የሉ። የት አሉ ብሎ እዛ ጋር ላለማልቀስ፣ ከጊዜው ጋር ለመራመድ ለመሄድ፣ እግዚአብሔር በዘመን ውስጥና በጊዜ ውስጥ የሚሰራውን ነገር ለማስተዋል የጥበብ መንፈስ ያስፈልገናል። ሮሜ 12 ቁጥር 15 ሮሜ 12 ቁጥር 15 እንደዚህ ይላል፣ ደስ ከሚላቸው ጋር ምን አድርጎ ደስ ይበላችሁ፣ ከሚያለቅሱም ጋር ምን አድርጎ ገርማል። እግዚአብሔር ቃል ደስ ከሚላቸው ጋር ደስ ይበላችሁ፣
ከሚያለቅሱ ጋር አልቅሱ። ሮሜ 12 ቁጥር 15 ደስ ከሚላቸው ጋር ምን አግኝተው ደስ አላቸው? ከሚያለቅሱ ጋር አልቅሱ። ምን አግኝተው አስለቀሳቸው? በጌታ ጉዳይ አይደለም። በጌታ ጉዳይ ሆነ ፊልጵስዩስ 4:4 ነው የሚያወራው። ሁልጊዜ በጌታ ደስ ይበላችሁ። ፊልጵስዩስ 4:4 ነው። ሁልጊዜ በጌታ ደስ ይበላችሁ። ያአማኙ ሁሉ በመንፈስ ቅዱስ የተሰጠው ሪጆይስ እንዲያረክ በጌታ እንዲደሰት ለአማኙ ሁሉ የሆነ ነው። ሁልጊዜ በጌታ መደሰት። ሮሜ 12 ግን ምን ይላችኋል? ደስ ከሚላችሁ ጋር ደስ ይበላችሁ። ተጋሩ ደስታቸው። ደስ ያላቸው ሰዎች አሉ። በዚህ መደዳ ያሉት ደስ ያላቸው ቢሆኑ በዚህ በኩል ደግሞ ያሉት የሚያለቅሱ ናቸው። ምንድነው ይያለው ያለው? ምድር ላይ ህይወት እንደዚህ ነው። እዚህ ጋር ደስ ያለው ሰው አለ፣ እዚህ የሚያለቅስ ሰው አለ። እዚህ ጋር ደስ ያለው ሰው አለ፣ ለምን ደስ አለህ ይባል። እዚህ ጋር የሚያለቅስ ሰው አለ፣ ለምን አለቀስከ ይባል። አንድ ጊዜ እዚህ ቤተክርስቲያን ውስጥ በአንድ ጊዜ ለቅሶና ሰርግ ሆነ። በአንድ ጊዜ ምናጋባው ምን ቀብረው ምንኛ ሆነ። አሁን እንዴት ነው የሚኮነው? እዚህ ጋር የሞተ ሰው አለ። ሐዘን ነው፣ ዲፕሬሽን ነው፣ እንባ ነው፣ ዋይታ ነው። እዚህ ጋር ደግሞ ቀን አመጣልኝ፣ እግዚአብሔር ያለው ተፈጸመልኝ፣ እቺ የደስታ ቀኔ ናት፣ የሰርጌ ቀኔ ናት፣ ጌታን አመስግኑልኝ የሚል ሰው አለ። እዚህ ጋር አመስግኖ የማይጨርስ እግዚአብሔር አዲስ ምዕራፍ የከፈተለት ሰው፣ በሕይወቱ አዲስ ምዕራፍ ተከፍቶለት እግዚአብሔርን ለማመስገን ያለ ሰው አለ። እዚህ ጋር በጣም ደስ ያለው። እዚህ ጋር ደግሞ ምዕራፉ የተዘጋ ሰው አለ። እግዚአብሔር የሰጠው የምድር ቆይታው አብቅቶ ወደ ጌታ የተሰናበተ ሰው አለ። እርግጥ ነው ወደ ጌታ ሄደዋል። መሄዱ ስለሚያሳዝን ሰው ያለቅሳል። አሁን የሚያለቅስ ሰውና የሚደሰት ሰው አንዳንዱ ጊዜ ለሳቅ ይሆናል፣ አንዳንዱ ጊዜ ለለቅሶ ይሆናል። መክብብ ሶስትም እንደዛ ነው የሚለው። መክብብ ሶስትም ሲናገር ለመሳቅ ጊዜ አለው ይላል፣ ለማልቀስም ደግሞ ጊዜ አለው ይላል። ይህንን ነገር ወገኖቼ በመንፈስ ቅዱስ ውስጣችን መጨመር አለብን። ህይወት ምድር ላይ እንደዛ ነው። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱ ጋር አልቅሱ። ማለት ምን ማለት ነው? ኦፍኮርስ ሐዘናቸውን ተካፈሉ፣ ደስታቸውንም ተካፈሉ ነው። ደስ ይላል የሰውን ደስታ መካፈል፣ ደስ ይላል የሰውን ሐዘን መካፈል። በጣም ነው ደስ የሚለው። የኛ ማህበረሰብ እንዳለመታደል ብዙ ደስታ መካፈል አይችልም። የኛ ማህበረሰብ የሚችለው ሐዘን መካፈል። ሐዘን እስከ 40ኛው ቀን ያስተዛዝናችኋል። 40 ቀን ድንኳን ጥሎ ያስተዛዝናችኋል። አልቅሶ ያስለቅሳችኋል። የረሳችሁትን ለቅሶ ያመጣባችኋል። የሰው ቀብር ሄዶ የድሮውን አስታውሶ ያለቅሳል። ደስታን ግን ብዙ አይካፈልም። ድንኳን ተጥሎ የማያውቀው እኮ ነው። ሲያልፍ ማን የሞተው ነው ሲባል ምናምን ብሎ ያለቅሳል፣ ያስናል። ስኬት ላይ ሲሆን፣ ሰርግ ላይ ሲሆን፣ ደስታ ላይ ሲሆን ግን መጋራት ያንሰዋል፣ አቅም ይጎለዋል። የሰውን ደስታ የሚጋራበት ጉልበት ያጣል። እንባውን ሊያፈስ ይችላል፣ ሳቁን ግን አይስቅም። በጌታ በኢየሱስ ስም እኛ እንደዚህ አንልም። እኛ የሰዎች ስኬት የሚያስደስተን፣ ሰዎች ደስ ሲላቸው ደስ የሚለን፣ አይናችንም አይቀላ እና በቃ አይናቸው ይቀላል። የሰው ስኬት ይረብሻቸዋል። እግዚአብሔር ያያል። በሰው ስኬትና በሰው ደስታ የምትደሰቱ ከሆነ እግዚአብሔር ለእናንተ ነገ ቀጠሮ ይዟል ማለት ነው። ነገ ደግሞ የእናንተ ይመጣል። ዛሬ የሰውን ደስታ ከተጋራችሁ ነገ የእናንተን ደስታ ይጋራሉ። እሱን አይደለም ልነግራችሁ የፈለግኩት። እዚህ ላይ ምንድን ነው የሚለው? ህይወት እንደዛ ነው። እቺ ዓለም እቺ ምድር ሳይንሱ ምንድን እንደሚነግረን በፀሐዩ ዙሪያ ሲዞር አሁን እኛ ሀገር መሽቷል፣ ሌላ ሀገር ነግቷል። ምሽት እኛ ሀገር ብቻ አይደለም፣ የነጋለት ሀገር አለ፣ ፀሐይ የወጣለት ሀገር አለ። ጨለማ እኛ ሀገር ብቻ አይደለም፣ አሁን ጊዜው ፀሐይዋ የጠለቀችበት ሆኖ ጨለማው መጥቷል። የሆነ አገር ላይ ደግሞ በርቷል።
ህይወትን እንደዚህ سنረዳው እኛ ጋር ሲጨልም የሚነጋላቸው ሰዎች አሉ። እኛ سنናለክስ የሚስቁ ሰዎች አሉ። ደግሞ ለኛ ዙሩን ይጠብቅና ብርሃኑ ሲመጣ ዙሩን ይጠብቅና ቀኑ ሲመጣ እግዚአብሔር ሲያነጋልን እግዚአብሔር የክረምቱን ጊዜ አሳልፎ በጋውን ሲሰጠን ያን ጊዜ ያችን ጊዜ እንዴት ነው ምንጠቀማት? አሁን እግዚአብሔር ከረዳኝ ለኔም ለናንተም እንድንካፈል የፈለኩት መንፈስ ምንድነው? እግዚአብሔር ቀን ያመጣል። እግዚአብሔር ብርሃን ያመጣል። እግዚአብሔር ጨለማውን ይገፋዋል። በዓለም ላይ የተከናወነ ያለው ነገር በክፋቱና በአመጹ ይቀጥላል፣ በደንብ ይቀጥላል። ነገ የተሻለና በጎ ቀን አለው ከቀናት አንጻር የለው። ግን እግዚአብሔር ሁልጊዜ ጨለማ ሁልጊዜ ክረምት በሕይወታችን እንዲሆን ግን አይፈቅድም። የብርሃን ቀን ይመጣል። ሲያመን በሎ የብርሃን ቀን ይመጣል በሎ። እውነቴን እኮ ነው የምላችሁ። አሁን ጨለማ ላይ ያለ ሰው ብርሃን ይመጣል ሲል አይታየውም። ግን መንፈሳዊ ሰው እዚህ ጋር ቆሞ ነው እዛ ጋር የሚያየው። ትዝ ይላችኋል እስራኤል በምድረ በዳ እየሄደ እግዚአብሔር ምድረ በዳ ላይ ያሉ በሙሴ በኩል እንደዚህ አላቸው፣ ወደ ከነአን ምድር ስትገቡ አላቸው እዛ ምድር ከሚኖሩ ሰዎች ጋር እንዳትጋቡ፣ ልጅህን ለልጃቸው እንዳትሰጥ፣ በጋብቻ እንዳትጠመድ ይለው ነበር። ምድረ በዳ ላይ ስላሉ አሁን ቀን መጥቶ አሁን ምድረ በዳው አብቅቶ አሁን ማዕረግ አይተው ሰው የሚድሩ አይመስላቸውም። እግዚአብሔር እዚህ ላይ ሆኖ ያኛውን ያወራቸዋል። መንፈሳዊነት ይሄ ነው። እኛን ከሌሎቹ እኮ የሚለየን ጨለማው ቢኖርም አንክደውም፣ ጨለማው አለ ግን ብርሃን ይወጣል ብለን እናምናለን። ከባዱ ቀን አለ? አዎ አለ። ከባዱ ቀን ይቀየራል ብለን ግን እናምናለን። አማኝነታችን እሱ ነው። አማኝነታችን በጌታ መደገፋችን እሱ ነው። አሁን ያለንበት ክረምት ውስጥ ሆነን ክረምቱ አልፏል ስለሚል በጋው ይመጣል። በህይወት ብንኖር እኮ ነገ መስከረም ይመጣል። ነገ መስከረም ጥቅምት ይመጣል። ነገ እኮ ብራማው ቀን ይመጣል። ያኔ ሲመጣ ምንድን ነው የምናደርገው? ሰዎች ከእግዚአብሔር ጋር ፌል ያደረጉት ክረምታቸው ላይ አይደለም፣ በጋቸው ላይ ነው። ሌሊታቸው ላይ አይደለም፣ ቀናቸው ላይ ነው። የችግራቸው ቀን አይደለም፣ የስኬታቸው ቀን ነው ፌል ያደረጉት። የወደቁት አምልኮ ያቆሙት እግዚአብሔርን ማገልገል ያቆሙት ከእግዚአብሔር ጋር መራመድ ያቆሙት በአስጨናቂው ቀናቸው በግራ መጋባት ቀናቸው ሳይሆን በስኬት ቀናቸው ነው። ነገር የቀናላቸው ቀን፣ ታዋቂ የሆኑ ቀን፣ ሞገስ ያገኙ ቀን፣ የነኩት የተባረከ ቀን፣ ፍሬያማ የሆኑ ቀን ነው የወደቁት። ስለዚህ ቀን ሲመጣ ቀንን ለእግዚአብሔር ክብር እንድናውለው፣ ቀንን የሚያከብር ለእግዚአብሔር ክብር ያከብረዋል እንደሚል እግዚአብሔር ቀንን ሲያመጣ፣ እግዚአብሔር ብርሃንን ሲያመጣ፣ እግዚአብሔር መልካሙን በሕይወታችን ሲያደርግ ለእግዚአብሔር ክብር እንድናደርገው። ኢየሱስ ጌታ ነው። ቀን ይመጣል፣ ቀን ይመጣል። ጨለማው ያልፋል። ክረምቱ ያልፋል፣ ያልፋል። በምንም ውስጥ ሁሉ ያልፋል። የእውነቴን ላችኋለሁ፣ ያልፋል። አስጨናቂ ነገር ውስጥ እንኳን አሁን ብትሆኑ፣ ግራ አጋቢ ነገር ውስጥ እንኳን ብትሆኑ፣ እንደ ግለሰብ ብንሆን፣ እንደ ቤተ ክርስቲያን ብንሆን፣ እንደ ሀገር ብንሆን፣ ይሄ ቀን ያልፋል። ምንም አያልፋል፣ ያልፋል። እግዚአብሔር ያሳልፈዋል፣ ያሳልፈዋል። እግዚአብሔር ከባዱን ቀን ያሳልፈዋል፣ አስቸጋሪውን ቀን ያሳልፈዋል። እሱ አይደለም የሚቸግረው፣ የሚቸግረው ቀኑ ሲመጣ እንዴት እንኑረው ነው። ቀኑ ሲመጣ የባለፈው ሳምንት ጥቅስ ከመክብብ መጽሐፍ ላይ አንዴ እናንብብ። መክብብ መጽሐፍ ላይ እንደ መክብብ መጽሐፍ መካሪ የለም። እንደ ሰለሞን እግዚአብሔር ቀን የሰጠው እግዚአብሔር ጥበብ የሰጠው እግዚአብሔር በሰጠው ነገር ሲጀምር እግዚአብሔርን ያከበረ ሲጨርስ ደግሞ ፌል ያደረገ ምክሩን ይመክረናል። በመክብብ መጽሐፍ ላይ ምዕራፍ 11 ላይ ቁጥር 9 ልብ ብላችሁ አዳምጡት። አንተ ጎበዝ በጉብዝና ደስ ይበልህ፣ በጉብዝና ወራት በጉብዝና ወራት አንደኛ ወጣት እያለ ማለት ነው። ሊትራል ትርጉሙ ወጣት እያለ ማለት ነው። ግን በጉብዝና ወራት ማለት የእድሜ ወጣትነት ብቻ ሳይሆን እግዚአብሔር አቅም ሲሰጥህ፣ በተለያየ አቅጣጫ ያበረታ፣ በተለያየ አቅጣጫ ጉልበት ሲሆንህ በዛ ወራት
ደስ ይበልህ በልብህ መንገድ አይኖቼ በሚያዩ ትድ ዳሩ ግን ስለዚህ ነገር ሁሉ እግዚአብሔር ፍርድ ወደ ፍርድ እንደሚያመጣ ወቅ ህፃንነትና ጉብዝና ከንቶች ናቸውና ከልብህ ሐዘንን አርቅ ከሰውነትም ክፉን ነገር አስወግድ ምንድነው የሚለው አንተ ጎበዝ በጉብዝና ደስ ይበልህ በጉብዝና ወራት ልብህን ደስ ይበለው በልብህም መንገድ አይኖች በሚያዩት ሁሉ ሂድ የፈለከውን አድርግ ቀንቶልሃል ተሳክቶልሃል ጉልበት አለ ጉልበታም ነህ አሁን ወጣት ነህ ወጣትን ከእድሜ አንጻር ብቻ አትዩት ብያችኋለሁ አሁን ብር አለ አሁን ገንዘብ አለ አሁን ስኬት አለ አሁን አገልጋይ ነህ አሁን በር ተከፍቶልሃል አሁን የምትለው ሁሉ የሚደመጥልህ ሆኗል አሁን ትንሽ ነገር ስታወራ ሰዎች ሁሉ ጆሮአቸውን ይሰጣዋል አሁን ትታጀባለ ይሄ አንተ ጉብዝና ወራት ነው ደስ ያለህን አድርግ ማለት የፈለከውን አድርግ ማለት አይደለም እድሉና አጋጣሚው ሲሰጥህ ስላደረከው ስለየትኛውም ነገር እግዚአብሔር ወደ ፍርድ ያመጣሃል ማለት ነው የተሰጠህን ቀን ለምን ተጠቀምክበት ብሎ ይጠይቃሃል ያጎበዘህን ጉብዝና የባረከን በረከት ያሳለፈልህን ቀን ያፍራማ ያደረገልህን ነገር ለምን ተጠቀምክበት ብሎ እግዚአብሔር ስለዛ ነገር ይጠይቃሃል እግዚአብሔር ቀኑን ሲያመጣ እግዚአብሔር ብርሃኑን በሕይወታችን ያደመቀው ሲሄድ እግዚአብሔር ነገሮችን ሲያቀልልን ያን ጊዜ በተደረገልን ነገር ወደ ፍርድ ከመምጣት እግዚአብሔር ይጠብቃል አንድ ሰው አሳያቸዋለሁ እኔ እኮ እንዴት ብዬ ልንገራችሁ ይታየኛል እግዚአብሔር ቀን እንደሚያመጣ ነጋቹ ያማረ እንደሆነ ይታየኛል ነጋቹ ይስከት እንደሆነ ይታየኛል ነጋቹ የክብር እንደሆነ ይታየኛል ግን ነጋችን ላይ እንዳንከስ ነጋችን ላይ የተሰጠንን ነገር ለሌላ ነገር እንዳናውለው ህይወት ክረምትን በሚያሳልፉና በጋን በሚያሳልፉ ሰዎች ነው ያለው ነገ እኮ እግዚአብሔር ያትረፈርፋቸዋል ነገ እግዚአብሔር በህይወታችሁ ያየውን ነገር ያደርጋል እሱ ሲሆን ያንን እንዴት እናደርገው ነው እግዚአብሔር ቀን ሲሰጠን ቀን በጨለመባቸው ሰዎች ላይ እንዳናሾፍ እግዚአብሔር ሲያሳካልን ህይወት ያታገላቸው ያሉት ሰዎች ላይ ሙድ እንዳንይዝ እግዚአብሔር ነገሮቻችንን ሲያቀናልን እየወደቁና እየተነሱ ያሉ ሰዎች ላይ እነሱ ሰዎች ላይ የማይገባ ነገር እንዳናደርግ ቀናችንን ለእግዚአብሔር ክብር እንድንጠቀመው እንዳንረሳ በአንድ ቤት ውስጥ ሳምንትም ነግሬያቸዋለሁ በፈናና ቤት ውስጥ ሃናም አለች ጣውንቷም አለች አንድ ማጸኗ የተከፈተ አንድ ማጸኗ የተዘጋ ችኛዋ ማጸኗ ስለተከፈተ መውለድ ስለቻለች ችኛዋን ታበሳጫታለች እና ለማበሳጨት መውለድ ሳራ አለች አጋር አለች የዚህ ችኛዋ ማጸን ተዘግቷል ችኛዋን እግዚአብሔር ጎብኝቷል ችኛዋ በአይኗ ታቃልላታለች ቀን ይመጣል ያዕቆብ ላይ እንባቆም መጽሐፍ ላይ ምንም እንኳን በለስ ባያፈራ የወይራ ስራ ቢጎድል ከብቶች በበጋጣ ውስጥ ባይገኙ እርሾች መብልን ባይሰጡ ክረምት እኮ ነው ጋጣው ላይ ምንም ሳይገኝ ሲቀር እርሻው ላይ ምንም ነገር ሳይገኝ ሲቀር በለስ ሳያፈራ ሲቀር ምንም እንኳን በለስ ባያፈራ ክረምት ነው የሆነ ሲዝን እንደዚህ ይሆናል በቃ በለሱ አያፈራም እርሾው መብልን አይሰጥም ድርቀት ይሆናል ባዶነት ይሆናል ግን ህይወት እሱ ብቻ ደሞ አይደለም ሲዝን ደሞ ይቀየራል በምሳሌ መጽሐፍ 27 ላይ እንደሚናገር ቁጥር 17 ላይ በለሱን የጠበቀ ፍሬውን ይበላል እንደሚል ምንም እንኳን በለስ ባፈራ ካልንበት በለስ ፍሬውን ሲሰጥ የዘራነው ሲያፈራ ወደ ጎተራችን ሲንጨምር ያን ጊዜ ለእግዚአብሔር ክብር እንድናደርገው አንድ ሰው ላሳያችሁ ሰሞኑን በዚህ ቃል በጣም ውስጤን ጌታ ይሞግተኝ ነበር ሉቃስ 16 ላይ ያለ አንድ ሰው ላሳያችሁ
እና የዚህ አይነት ሰውዬ እንዳልነውን ሉቃስ 16 ቁጥር 19 ጀምሮ እንደዚህ ይላል። በጌታ ፍቅር ጠይቃችኋለሁ በደንብ እንትሰሙ። 16:6 ላይ 16 ሉቃስ 16 19 ላይ ምን ይላል? ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለ ጠጋ ሰው ነበር። ቀይ ልብስ የሀብታም ልብስ ነው። የዛን ዘመን የባለ ጠጎች ልብስ ነው። ቀጭን የተልባ እግር ሲልክ ነው፣ ውድ ነው። ሰውየው በጣም ባለ ጠጋ መሆኑ በለበሰው ልብሱ ይታወቃል። ኢየሱስ የተናገረው ምሳሌ ነው። ቀይ ልብስ የለበሰ ቀጭን የተልባ እግር የለበሰ አንድ ባለ ጠጋ ነበር። እለት እለትም እየተመቸው በደስታ ይኖር ነበር። ይሄ ፀሐይ የወጣለት ሰውዬ ነው። ይሄ በጋ ላይ ያለ ነው። ምንም ጉድለት የማያውቅ እለት እለት እየተመቸው ደስ እያለው ይኖር የነበረ ሐር የለበሰ ቀጭን የተልባ እግር የለበሰ ባለ ጠጋ ሰውዬ እለት እለት በደስታ ይኖር ነበር። የእሱ ተቃራኒ የሆነ ሰውዬ ደግሞ አልዓዛር የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር ይላል። በደንብ ስሙ። ቁጥር 19 ላይ ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ስም የለውም። ባለጠጋ ነው፣ ስም የለውም። ሰማይ ስሙን አያውቀውም። ወይ ሲጽፍልን ስሙ እንዲጠቀስ አልተፈለገም። የድሃው ስም የአልዓዛር ግን ተጠቅሷል። ባለጠጋ ብልጥግናው ለምድር የሆነ ብልጥግናው ሰማይ ስሙን የማያውቀው ሰማይ የማያውቀው ባለጠጋ ሰውዬ እለት እለት እየተመቸው የሚኖር እለት እለት፣ አጠገቡ ግን በቁስል የተመታ አንድ ድሃ። አንዴ እናንብበውና እመለስበታለሁ። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳን መጥተው ቁስሎቹን ይልሱ ነበር። ድሃው ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተ። በቃ ሁለቱም ይሞታሉ። ድሃውም ይሞታል፣ ባለጠጋውም ይሞታል። እለት እለት የተመቸውም ሰው ይሞታል ማለት ሞተ ማለት ሲዝኑ ተቀየረ ማለት። ሁለቱም ሞቱ። ከዛ ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየና አልዓዛርንም በቅፉ ይላል። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል ስቃያለሁ። የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን እችን በደም ስሙ፣ ልጄ ሆይ አንተ በሕይወት ሳለህ መልካም እንደተቀበልክ አስብ፣ መልካም እንደተቀበልክ አስብ። አልዓዛር እንዲህ ክፉ፣ አሁን ግን እርሱ በዚህ ይጽናናል፣ አንተ ትሰቃያለህ። አሁን ሲዝኑ ተቀይሯል ማለት። ባለጠጋው ሲኦል የገባው ባለጠጋ ስለሆነ አይደለም። ሲኦል የገባው ኢየሱስ በምሳሌ ሲናገር ባለጠጋ የሆነ ሁሉ ሲኦል ይገባል ማለቱ አይደለም። መጽሐፍ ቅዱስ ብዙ ባለጠጎችን እነ አብርሃም ባለጠጋ ነበሩ ይላል። እነዮ ባለጠጎች ነበሩ ይላል። ብልጥግና አይደለም ሲኦል የሚያስገባው። የተሰጠውን ብልጥግና ግን እለት እለት ደስ እያለው ሲኖር አንድም ቀን አጠገቡ የነበረውም ያንን ድሃ ሰው ዞር ብሎ አይቶት አያውቅም። ብልጥግና፣ መባረክ፣ ማግኘት፣ ታዋቂ መሆን ለእንደዚህ አይነት ሰዎች ካልሆነ ለና አልዓዛር ካልሆነ ከብልጥግናዬ አልዓዛር የማይካፈል ካልሆነ ቁስል ነበረበት። መታከም እኮ ይችል ነበር። እንዴት ሐኪም ቤት አይወስደውም? አንድም የዓለሙ መልክ ይሄ ነው። እለት እለት በብልጥግና ደስ እያለው የሚኖር ሀብታም ሰው በዚህ በኩል አለ። በሰቆቃና በስቃይ ውስጥ
በጉስቁልናና በጣር ውስጥ ፍርፋሪ እንኳን ፍርፋሪ ለመብላት የሚቸግረው ሰው አለ ነው። ዓለሙ ሁለቱን ነው የሚያስተናግደው። እዚህ ዓለም ላይ በጣም የበለጠገው ሰውዬ የተረፈው ሰውዬና እዚህ ዓለም ላይ መድኃኒት አቶ እየተሰቃያለ አንድ ጉርሻ አቶ እየተሰቃያለ ሰው አለ ነው። ምንድን ነው መጽሐፍ ቅዱስ ሊያስተምረን የፈለገው? መጽሐፍ ቅዱስ ሊነግረን የፈለገው ነገር ምንድን ነው? እግዚአብሔር ቀን ሲያመጣ፣ እግዚአብሔር ባለጠጋ ሲያደርግ፣ እግዚአብሔር ነገሮችን ሲያሳካና ሲያመቻች እለት እለት ለብቻ ደስ እያለ አትኑር ነው። እለት እለት ለብቻ ለምን ትኖራለ? አጠገብ ያለው ሰው ይህ ስዕል እኮ የእኛ ሀገር ስዕል ነው። እኛ ሀገር ላይ የሆነ ቦታ ሄዱ፣ ትልቅ ቤት አለ፣ በጣም ባለጠጋ የሆነ ሰው አለ፣ ከአጠገቡ በፌስታል የሚኖር ሰው እያለ እና መስታወቱን ዘግቶ ነው የሚወጣው የሚገባው፣ ዞር ብሎ ያየው። ድህነት፣ ብፅዕና፣ ብልጥግና ኃጢአት ሆኖ አይደለም። እግዚአብሔር በብልጥግና ያምናል፣ እግዚአብሔር በጉስቁልና አያምንም። ግን ይህ ዓለም ፌር ስላልሆነ እንደዚህ አይነት ነገር ያጋጥማል። እለት እለት ደስ እያሉ ይኖር ነበር። እለት እለት ብዙ ነገር እኮ አይጠበቅበትም። ምን አለው? በምድር ላይ ያለ አንተ መልካሙን ተቀብለሃል አለው። ደስ ብሎሃል ምድር ላይ። አሁን ግን አንተም ስፍራህን ይዘሃል፣ አንተ እሱም ስፍራውን ይዘዋል። ጊዜው አሁን ተቀይሯል። አልዓዛር ወደማይታመምበት፣ ቁስሉ ወደማይጠሰጥሰው፣ በብርሃን ወደ ተሞላው ወደዛኛው ዓለም ሲገባ ይሄኛው ሰውዬ በምድር ላይ የኖረ ያ ብልጥግናው ሳይከተለው ያ ሀብቱ ተከትሎት ሳይሄድ ለሲኦል ስቃይና ቅጣት ዳርጎት። ለዚህ ነው ወንጌል መሰበክ ያለበት። ብልጥግና፣ ሀብታምነት ከሲኦል አያድንም ሰው ተከትሎ እዛ አይመጣም። እዚህ ጌታ ኢየሱስ ክርስቶስን የሕይወታቸው አዳኝና ጌታ አድርገው ያልተቀበሉ ባለጠጎች ዕለት ዕለት ደስ ብሏቸው ሊኖሩ ይችላሉ፣ ግን ስቃይ ይጠብቃቸዋል። ስቃይ አለ በዛ። ስቃይ ሲዝኑ ተቀየረ። እባክህ አብርሃም አባቶ ያለው በምሳሌ ነው በነገራችን ላይ የሚናገረው። እሺ፣ እዛ ሲኦል ምላስ ውሃ ምናምን የሚባል ነገር ኖሮ አይደለም፣ በሚገባ መንገድ የተነገረ ነገር እንጂ። አልዓዛርም እቅፍ ውስጥ ሆኖ ሰውየውን በእሳት እየተለበ ሲኦል አለ፣ በእሳት እየተለበለበ ጣቱን ውሃ ነክሮ መጥቶ እንትን እንዲያደርገው ስላይ በሆነ ነገር እየተናገረ እንጂ ሊትራል የሆነ ነገር አይደለም። ገብቷችኋል? ግን ምንድን ነው ሊያስተላልፍልን የፈለገው መጽሐፍ ቅዱስ? አንድም ጊዜ ካለፈ በኋላ አይመለስም፣ አንዳንድ እድሎችና ጊዜዎች አይገኙም፣ እባክህ ላክልኝ አለው። ኖ በጣም ትልቅ ገደል ነው ያለው። እሱ ወደ አንተ እንዳይመጣ፣ እዛም ያላችሁ ወደዛ እንዳትመጡ፣ ትልቅ ገደል አለ። እባክህ አብርሃም አባት ሆይ ቢለምን ቢጠይቅ አይቻልም። ሲዝኑ ተቀይሯል፣ ገደልም አለ። አሁን አይቻልም መምጣት። ሰውየው ዳግመኛ እድል የማያገኝበት ነገር ውስጥ ገባ። እድል የለም። ለዚህ ነው አንዳንድ ጊዜ ካለፈ በኋላ ተመልሶ አይመጣም። እድል የለም። ለዚህ ነው አሁን መጠቀም ያለብን። ይህ ሰውዬ እንግዲህ ያውሳል፣ በቃ እንደዚህ ከሆነ አልዓዛርን ወደ እኔ ልትልከው የማትችል ከሆነ ወደ ቤተሰቦቼ ላኩ፣ ወደዚህ እንዳትመጡ በላቸው፣ በምድር ላይ ያላችሁን ብልጥግናና ሀብት ተጠቀሙበት በላቸው፣ እዛ ወደዚህ እንዳይመጡ ይሄድ ላካቸው። አያል እዛ ነቢያት አለላቸው፣ ሙሴ አለላቸው። ወደዚህ እንዳይመጡ ያንን መመሪያ ያንን ቃል ይቀበሏል። አይደለም አብርሃም አባት፣ ምናልባት የሞተ ሰው ከዚህ ሄዶ ቢነግራቸው ሊያምኑ ይችላሉ። ነቢያቱንና መጽሐፉን ካላመኑ የሞተ ሰው እንኳን ቢሄድላቸው አያምኑም አሉ። ዕለት ዕለት ነገ እግዚአብሔር ሲባረካችሁ፣ አሁን በምናደርገው ነገር የእግዚአብሔር መንግስት አንወርስም፣ ግልጽ ነው። ለእናንተ አይጠፋም፣ አንወርስም። ግን ያካፈልንን ነገር እንድናካፍል፣ የሰጠንን ነገር እንድንሰጥ፣ በሰው ቁስል እንዳንቀልድ፣ ቁስለኛውን እንድናየው፣ ታማሚውን እንድናየው። ቸርችን ነገ እኮ እግዚአብሔር ይጎበኛታል፣ በመንፈሳዊ ባርኮቱ ይጎበኛታል። የመንፈስ ቅዱስ እንቅስቃሴ እኮ ነገ ይመጣል። ነገ ትልልቅ ፈውሶች እኮ ይገለጣሉ። ትልልቅ እስካሁን ያላየናቸው እስካሁን ያልተደረጉ ነገሮች ይገለጣሉ። ግን እነዛ ሲገለጡ በዛ መንፈሳዊ ብልጥግና ውስጥ በጣም ሲያበለጥገን እና አልዓዛር እንድናያቸው ቸርች ውስጥ የካርድ እንዳናስከፍላቸው ገዝታ ውስጥ እንዳናስይዛቸው ካልከፈልክ አትፈወስም እንዳንላቸው
ለህማመ መክፈል አለብን እንዳንላችሁ በሰው ቁስል ላይ እንዳንነግድ የሰዎች ስቃይና የሰዎችም የኛ የኑሮ መቆሚያ እንዳናደርገው ኑሯችን የተመሰረተው እነሱ ድህነትና እነሱ ቁስል ላይ እንዳይሆን ነገ ሲጎበኘን ነገ በጆቻችን ፈውስን ሲያሳልፍ ማሎሳካ ካንደበታችን የሚወጣው ቃል ለበረከትና ለፈውስ ሲሆን እግዚአብሔር የቤተ ክርስቲያንን መልክ ሲቀይር ጨለማው የተገፈፈ ከጨለማው ወደሚደነቀው ብርሃን ሰዎች የተንጋጉ ሲመጡ ባለጠጎች ሲመጡ የታመሙ ሰዎች ሲመጡ የእግዚአብሔር ድንቅና ታምራቱ በቤቱ ሲበዛ ያን ጊዜ መያዣ መቆሚያ እንዳይጠፋን የተለየ ወንበር እዚህ ጋር አድርጉልን እንዳንል ሰዎችን ለማናገር የምንጸየፍ ሰዎች እንዳንሆን የመንፈስ ቅዱስ ጉብኝት ይሆናል። አሜን። የቤተ ክርስቲያን ድንዛዜ ያበቃል። አሜን። የቤተ ክርስቲያን ጨለማ ይገፈፋል። የቤተ ክርስቲያን ክረምቷ ድካሟ ዝለቷ ጉብጠቷ ተፈውሶላት ቀና አብላ ብርሃን ስትሆን አዛብ ሁሉ ወደ መውጫ ጸዳል ይመጣሉ እንደሚል ብልጥግናቸውን ጭነው ሲመጡ ያን ጊዜ እነነማን ሲመጡ ኃያል የሆኑ ጀነራል የሆኑ እግዚአብሔር በእጃቸው ደህንነትን የሰጣቸው ሰዎች ግን ለምጻሞች ሲመጡ ተከትለን እንደ ጊያስ ብራንታን ታንለው እግዚአብሔር በቤተ ክርስቲያን ውስጥ ያለውን የጨለማ አሰራር የሚገፍበትን ብርሃን ይለቀልናል። አሜን። ቤተ ክርስቲያን እንደዚህ አይደለም የሚጨርሰው። እንደዚህ አያልቅም። እንደዚህ አይደመደምም። አላዛርን ምን ጎበኝበት? እናንተ ከማርከ ከፍርፋሪው ይመኝ ነበር። አንድ ገራብ ይሰጠው እኮ አይጎዳም። አይጎልበትም ባለጠጋው ሰውዬ። ከለበሰው ሐር ላይ ሐሩን ባይሰጠው በልኩ ቢያሰፋለት አይጎዳም ነበር። ይሄ ማለት ፍራንክ ስለመስጠት ብቻ አይደለም ወገኖች፣ ሰፊ አድርጋችሁ በተለያየ መንገድ ይውት። ቀን ሲመጣ ሲዝኑ ይቀየራል። ልክ ሲቀየር በቃ ማን መለስበት ነገር ውስጥ እንገባለን። የአላዛር ክረምት ወደ በጋ ተቀየረ፣ ወደዛ ብርሃን ውስጥ ገባ። የባለጠጋው ሰውዬ ደግሞ በጋው ወደ ክረምት ተቀየረ። ለዛውም ሊወጣ ወደማይችለው ክረምት፣ ሊወጣ ወደማይችለው ስቃይና ጨለማ ተቀየረ። ይቀየራል። መልካሙ ጊዜ ሲመጣልን፣ በጎ ጊዜ ሲመጣልን ማድረግ የሚገባ ነገር ምንድን ነው? አጠገባችን ያለውን ሰው ማየት። ኢትዮጵያ ውስጥ ያለው ነገር እኮ ቢከፋፈል በጣም በቂ ነው ወገኖች። የኑሮ ልዩነቱ ሰማይና ምድር እኮ የደረሰው ስግብግብ የሆኑ ሀብታሞች ይዘውት እግዚአብሔር ከእጃቸው ላይ ይምታው። ዝም ብላቸው አሜን በሉ። ብልጥግና እኮ መኖር ያለበት በለጋሾች እጅ ነው። ብልጥግና መኖር እኮ ያለበት በአካፋዮች እጅ ነው። ብልጥግና እኮ መኖር ያለበት ለሰው ግድ በሚላቸው ሰውን ገለው ብልጥግናን በሚያከማቹ ሰዎች እኮ አይደል? አፍጹም በውጭ ብቻ አይደለም፣ በቤተ ክርስቲያን ውስጥ በጣም የተለወጡ ባለጠጎች የሉንም። ታቃላችሁ ቤተ ክርስቲያን ድሃ ናት። በጣም ድሃ ናት ቤተ ክርስቲያን። በሚታየው ነገር በጣም ድሃ ናት። አገልጋዮቿ ድሃ፣ ምዕመኖቿ ድሃ። ድሃ ነን። እኛ ዝም ብለን ሰምና አሁን ብልጽግና ምናምን የምንለው እኮ እያነጻጸርን ነው ምናምን። እግረኛው ቪት የያዘ ጊዜ ነው እኮ በለጸኩ ያለው። አሁን ቪት ይዘውን አሁን በለጸኩ ብልጽግና እንትን ነኝ። ድሃ ነን። ካስፈለገ ሀብቶ ያለው እኮ እኛ ጋር አይደለም። የሚቆጠረው ነገር እኮ ያለው ሌላ ሃይማኖት ውስጥ ነው። ዛኔ ያለው ትንሽ ሰዎች አሉ፣ ትንሽ ነገር ያላቸው ግን የቤተ ክርስቲያን ሰዎች ክርስቲያን ናቸው፣ ግን የቤተ ክርስቲያን ሰዎች አይደሉ። ለቤተ ክርስቲያን የሚገባውን ነገር አያረጉ፣ ለአገልጋይ የሚገባውን ነገር አያረጉ፣ ለእግዚአብሔር ቤት ስራ የሚገባውን ነገር አያረጉ። ካረጉም ተለማመጡ ነው የሚሉት። ተለማመጡ። እግዚአብሔር በተለወጡ ባለጠጎች ይባርክን በእውነት። የተለወጠ እኮ ባለጠጋ ቢኖረን መከራ አናይም ነበር። የተለወጠ ባለጠጋ ይሄ ነገር እኮ እንዲቆሙ አይቀርም ነበር። ይሄ ቆሞ ይሄ የሚያደነቁረን እኮ ይህንን የሚቀይርልን ሰው አጥተን እግዚአብሔር ሰጥቶን ነበረ። ተቃጠለ በሆነ ወይ ይኸው ስንት ወሩ ቆሟል። አንድ የተለወጠ ባለጠጋ የለም። አንድ የእግዚአብሔር ቤት ጉድለት የሚታየው የዚህን የተቀባን ማለት ብቻ አለ ማጠቃላይ የእግዚአብሔር ስራ። እናንተ ሌላ ሃይማኖት ውስጥ እኮ ያሉ ሰዎች አስፓልቱን ወርቅ ያደረጉታል።
ኮብሉን ያስነሱ አስፓልት 100 ቢሊየን ብር አውጥቶ ቤተክርስቲያን ይሰሩ አንድናት ሰማኝ ያላቾናት በሙሉ አውጥቶ ቤተክርስቲያን ይሰሩናት ከብቶቹዋል ቤተክርስቲያን ማለት ከላት ይተለወጠ ሰው ይላል ትንሽ አለው ምን ልወም ሰውዬ ያቆሳቆለን እንድንለማመጠው ነው በጣም ይፈልገው መነጽር አርጎ ቁጭ ብሏል ጉባኤ ማለት አረ ጉባኤ ማል መነጽር ተድርጎ አይቀ እኔ አሁን ፈራለሁ መነጽር አርግ እንደዚህ አረ እግዚአብሔር ይውላል ብልጥግናስ ቆይ አንድ ባለ ጠጋ ልጨምርላችሁ አንደኛ ሳሙኤል ምዕራፍ 25 ላይ ሰዓቱን ላይድ አንደኛ ሳሙኤል 25 ናባል የሚባለው ሰው ታስተውሳላችሁ ብዙ ከብቶች ነበሩት ባለ ጠጋ ነበር ይላል ግን ባለጌ ነበር ይላል ናባል ባለጌ ባለጠጋ ነው በጎቹን ይሸልት ነበርና ግብዣ አድርጎ ነበር ይላል ፀሐይ ወጥቶለት በጋ መጥቶለት ቀን ወጥቶለት በጎቹን እግዚአብሔር ጸጉር አልብሶለት በጎቹ የሚሸለቱ ጸጉራቸው ሚላጭ የሚሸለት አድርጎለት እግዚአብሔር ቀን አምጥቶለት ሲሸልት ትልቅ ግብዣ አዘጋጅቶ በዛ ካልቸር ውስጥ በግ የተሽሽለት ጸጉሩ ነው የሚሸለተው ታቃላችሁ ጸጉሩ ከላዩ ላይ ይገፈፋል ከዛ ለተለያየ ልብስ ምናምን ይሆናል እና በጎቻቸውን ሲሸልቱ ትልቅ ድግስ ያዘጋጃሉ ሀብታም በቃ የሀብታም ድግስ ነው የሚያዘጋጁት እሱ ናባል በግ የሸለተ የነገው ንጉስ ዳዊት ጫካ ውስጥ ሆኖ ተረበዋል እና ከባሪያዎቹ የተወሰነውን ላከ ታሪኩን ታቃላችሁ አይደለ እባክህ ለባሪያ በቃ ባሪያ ይለምናል ካዘጋጀው ግብዣ ላይ ለኔና ለባሪያዎች ባክ ትንሽ አክል ትንሽ ከፈለክ ረኞችን ጠይቅ ረኞች በጎቻቸውን ይዘው ምድረበዳ በነበሩ ጊዜ አንድም አልወሰርንባቸው አልተተናኩልናቸው ደም በዙሪያቸውን ተጠብቃቸው ነበርና ባክ ከምትሸልተው ላክል ምን አለ ቢልክ የሚሸልተው ነገር እግዚአብሔር ሰጥቶት መሸለት ምን ማለት እንደሆነ ታቃላችሁ ስለ ጌታችን ስለ ኢየሱስ ሲናገር ኢሳይያስ ላይ በግ በሸላቶቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም የሚል ቃል አለ። በግ በሸላቶቹ ፊት ዝም እንደሚል ማለት ሲሸለት በግ ጸጥ ነው የሚለው። አይንፈራገጥባችሁ ዝም ብሎ ይቆረጥባችሁ ቆዳውን ትገፉታላችሁ። ጸጉሩን የሚያሳደገው እንዲሸለት የሚያደርገው እግዚአብሔር። እግዚአብሔር የሚሸለት ነገር ሰጥቶት ምን ማለት ነው? የሆነ ገቢ ሰጥቶት ማለት እንዲፈዝዝ ብሎ ይገፈፍላችኋል። በሸላቶቹ ፊት ዝም እንደሚል ማለት ጸጥ ብሎ ይቆረጣል። እግዚአብሔር ጸጥ ካላረው እንዴት ጸጥ ይላል? እግዚአብሔር እኮ ነው በሸላቶቹ ፊት እንዲሸለት ጸጥ ካደረገው። ስለ አብርሃም ደግሞ ተዚህ ላቸዋል በይስሐቅ ፋንታ በስተሳቤቅ የታሰረው ጫካ ውስጥ ዱር ውስጥ ቀንዱ በስተሳቤቅ ታስሮ የነበረውን በግ ማን እንዳሰረው የማይታወቅ በግ እንደዛ እኮ ነው እግዚአብሔር የሚያደርገው። በጉን በስተሳቤቅ ካሰረው የእናንተ ነው ካለው የትም እንዳይሄድ አድርጎ የሚሸለት ነገርም ሲሰጣን ፈዞ በቃ ብሎፍ በግ እንደምታቆሩ ይቆርጣል። እዛ መሸለት ውስጥ ያንን ግብዣና ያንን ድግስ ያደረገ ባክላክል ባክል ወኖች እግዚአብሔር ነገ አብዚኛው ቋንቋ ነው ማውራችሁ እናንተ በሌላ ተርጉሙት የሚሸለት ነገር ይሰጣችኋል ማለት ትርፋማ የምትሆኑበት ማካራዲያስ ገቢ ምናገኝበት ነገሮቻችን የሚስተካከሉበት ነገር ሲልክ የሆነ ሰው ይሆናል ይኖራል የነገ ባለ ተስፋ ዛሬ ጨለማ ውስጥ ያለ ዛሬ ራበው እግዚአብሔር በእስራኤል ንጉስ ይሆናል ብሎ ይቀባው ሰው ይሄ ሰው ነገ ምድርን የሚያስተዳድርና ቆም ይመራ ነው ዛሬ ግን ችግር ላይ ያለ አንዳንዴ ከሸለተነው ነገር ላይ ብንልክላቸው ከግብዣዎቻችን ላይ ትንሽ ብንሰጣቸው ብናካፍላቸው የነገ ክብሮቻችን ናቸው አስባችሁታል ናባል እየሸለተው ካለው ከደገሰውና ካዘጋጀው ነገር ለዳዊት ቢልክ በዳዊት የንግስና ዘመን የዳዊት ሲዘን ሲመጣ ናባል ምን ሊሆን እንደሚችል በርዛቤል ትዚላቸዋል አይደል ለዳዊት ከካቤሴሎም ሸሽቶ በሄደ ጊዜ ምግብ ጭኖ ይመጣለት የነበረው በርዛቤል በኋላ ላይ እኮ ዳዊት እንዳረሰው አለ ከገበታዬ ነው በርዛቤል የሚበላው ሁሉ ጊዜ አለ ልጅ እሱ አርጅቷል ልጆቹ ይበላሉ አለ ናባል እንደዛ ቢያርግስ ከሸለተው ነገር ላይ ቢልክለት ለዳዊት ቢልክለት ታሪኩ ይቀየር ነበር ጭራሽ ተሳድቦ ከጌቶቻቸው ይከበለሉ ባሪያዎች ብዙ ናቸው ዛሬና ለባሪያዎቼና ለኔ ያዘጋጀው ትግብጃ ይሄ ማንነቱ ለማይታወቅ ሰው አለከም ሲል ዳይታብድ 400 ሰው
አሰልፎ ለናባል እስከዚህ ለሊት ድረስ አንድ ሰው ይተርፍለት እግዚአብሔር ይህን ይጨምርብኝ ይህንን ያድርግብኝ ብሎ እስኪያስቆጣው ድረስ በኋላ አቢጊያ ተነስታ ነው እግዚአብሔር ይባርካት ይገላግለችው። ከሚሸለት ነገር እግዚአብሔር ሲሰጥ ይሰጣል። እግዚአብሔር የእውነት ይሰጣል። እግዚአብሔር ይረዳል። እግዚአብሔር ያግዛል። ግን እባካችሁ ለሚሉ ሰዎች ደረታችን ማንነፋባቸው። እኔ እኮ ደረቱን ነፍቶ የሚናገረው ሰውዬ የትናንትና ታሪኩን አለማወቁ። ቦይስ ትዝ ይላችኋል፣ ሳምንት አንስተነው ነበር። ቦይስ የረአብ ልጅ ነው። ማቴዎስ ራኬብ ይላታል። ራብ ሶሎሞን ረአብን ራኬብን አገባ ይላል። ራኬብ ረአብ ናት። የዘር ሐረጋቸውና የዘር ግንዳቸው እነ ቦይዝ የተገኙበት የዘር ሐረጋቸው ከነ ረአብ ነው፣ ከነ ጋለሞታይቷ። ለዚህ ነው ቦይዝ እርሻ ውስጥ ሞዓባዊት ሴት ስትታይ ቦይዝ አይቆረቁረውም። ታሪኩን ወደኋላ ያውቃል። ቦይዝ ወደኋላ ትእማራለች። ጋለሞታ መስላ ተወስዳ ፋሬስንና አንደኛው ወንድሙን የወለደች ረአብ አለች። ያሪኮ ሊጠፋ ሲል በእምነት ያልጠፋችሁ። የእኛ ዘር ወደኋላ ሲታይ ንጹህ ዘር የለበትም። ስለዚህ እኛ ከነናዊት የሆነች እቺ ረአብ የምትባል ሴት የእሷ የዘር ሐረግ ቀጥሎ ቦይዝን ካመጣው ሞዓባዊት የሆነች ሴት እርሻቸው ላይ ስትገባ ሊያባርራት አይችልም። ለሞዓባውያን የቦይዝ እርሻ ክፍት ነው። ትቃረም ይላል። ከመቃረም አልፎ የሚያስፈልጋትን ይሰጣል። እግዚአብሔር እድል ይሰጣል። እግዚአብሔር ምናጭረውን ይሰጠናል፣ ምንሸልተውን ይሰጠናል። ግን እንደዛ በምድር ላይ ለትለት እንደተመቸው አጠገቡ ሰው ኖሮ እንዳላየ እንደሚሆነው ግን እንደዛ ባለጠጋን ነው። መጨረሻ አንድ ሰው ልጸምርላችሁ፣ በዚህ ነው መዘጋው። ቀኑ ሲመጣ እግዚአብሔር ብራማ ሲያረገው፣ እግዚአብሔር ሲያከናውንና ሲያሳካው፣ እግዚአብሔር ነገሩን ሲገለብጥ አይሁድ ሊሰለጥኑባቸው በነበሩት ጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ ሲል የሱሳ የሚባለው ከተማ ሞት ሲፈረድበት፣ ጥፋት ሲታወጅበት፣ ሁሉም ማቅ ለብሶ ሲጸልይ፣ ያ የማቅ ጊዜ ያ የሐዘን ጊዜ አልፎ በዚህ ጥቅስ ነው የምንደመደመው። በአስቴር መጽሐፍ ላይ አንድ ጥቅስ አውጥተን ይህን እንጨርሳለን። አስቴር መጽሐፍ ምዕራፍ 8 ላይ ቁጥር 15 10 ደቂቃ አለች። በዚህ 10 ደቂቃ ውስጥ እንጨርሳል። አስቴር መጽሐፍ ላይ ምዕራፍ 8 ቁጥር 15 እንደዚህ ይላል፣ መርደኪዮስም በሰማያዊና በነጭ ሐር የተሰራውን የንጉሱን የክብር ልብስ ለብሶ ይህን ልብስ የሚለብስ ይመስላል መርደኪዎስ። ወደኋላ አንድ ጥቅስ ላስቸግራችሁና ምዕራፍ አራት ላይ እንሂድ። ቁጥር አንድ ላይ መጽሐፍ ቅዱስ የያዛችሁ አንድ የብትገልጡ ታገኙታላችሁ። አራት አንድ አስቴር አራት። ይሄ አዋጁ ሲታወጅ ነው። መርደኪዎስ የተደረገውን ሁሉ ባወቀ ጊዜ ልብሱን ቀደደ፣ ማቅ ለበሰ። ማቅ ከመልበስ ወደ ምዕራፍ ስምንት ኑና የሆነ ዘመኑ የማቅ ነው፣ የፍርሃት ነው፣ ክረምት ነው፣ ጨለማ ነው፣ ሞት ነው፣ ጥፋት ነው፣ አይሁድ ሁሉ እንዲገደል የታወጀበት ነው። ያ ዘመን አልፎ መርደኪዎስ 8:15 በሰማይና በነጭ ሐር የተሰራውን የንጉሱን የክብር ልብስ ለብሶ ታላቅም የወርቅ አክሊል ደፍቶ ፖራስ ከጥሩ በፍታና ከሐምራዊ ግምጃ የተሰራ መጎናጸፊያ ተጎናጽፎ ከንጉሱ ፊት ወጣ። የሱሳ ከተማ ደስ አላት። እቺ ከተማ ትላንት ትደናጣ ነበር። እቺ ከተማ ትላንትና ሞት ታውጅባት የምትገባባት ጠፍቶ ነበረ። የሱሳ ከተማ ደስ አላት፣ እልልም አለች። ቁጥር 16 ላይ ለአይሁድም ብርሃንና ደስታ ተድላና ክብር ሆነ። ለአይሁድም ብርሃንና ደስታ። እስቲ አብረና ውጅ ስቴን ቃል እስቲ ለአይሁድም በሉ፣ ብርሃንና ደስታ ተድላና ክብር ሆነ። አሁን ለአይሁድ ተዉትና ለራሳችሁ ተናገሩ፣ ለእኔም በሉ
ብርሃንና ደስታ ተድላና ክብር ይሆናል። ያ የማቅ ጊዜ አልፏል። ያ የድንጋጤ ጊዜ ካሁን ከሁን መጥተው ጨረሱን ምንልበት ያልፏል። ለአይሁድ ብርሃን ደስታ ክብር ሲሆን መርዶክዮስ ከንጉሱ ፊት ያንን የንጉሱን አክሊል ደፍቶ ሐሩን አድርጎ ታሪኩ ተቀይሮ እግዚአብሔር ነገሩን ገልብጦ ሲወጣ፣ ታዲያ ይሄ ቀን ሲመጣ ምንድነው የሚደረገው? እኛ አዲስ ኪዳን ሰዎች ነን። እኛ በቀል እግዚአብሔር ነው ብለን ነው ምናምን። እግዚአብሔር እንዳለው አትበቀሉ በቀሌ እኔ ነው እንዳለ፣ እግዚአብሔር ነገሮቻቸውን ገልብጦላቸው ተላልና ደስታ አድርጎላቸው እግዚአብሔር የሞትን አዋጅ ሮላቸው በሕይወት እንዲኖሩ አድርጓቸው የጠላቶቻቸውን ምርኮ እንዲወስዱ አድርጎ፣ በኋላ ግን ያደረጉት እነሱ አጠቃላይ ሕዝቡን መጨፍጨፍ መግደል። ብዙ ሰዎችን ገደሉ። ብዙ ሰዎች ሞቱ። በጣም ብዙ ሰዎች ሞቱ። የተሻረለት ሰው፣ ነገሩ የተገለበጠለት ሰው መልሶ ይገላሉ ወይ? በመጽሐፍ ቅዱስ ላይ እንደዛ ሆኗል። ምናልባት ይሄ የእግዚአብሔር በቀል ስለሆነ አድርገውት ሊሆን ይችላል። ከእግዚአብሔር በቀል አንጻር ስታዩት፣ በአዲስ ኪዳን ግን ሞታችንን ከሻረልን፣ ነገሮቻችንን ካሳመረልን እንድንበቀል ነው ወይ የተጠራ ነው? እንድንበቀል አይደለም።